እነዚህ የሴት ድሮች አዳሜ ካመጣው አሻርባሸር ጋር እኮ ቀላቅለው ነው የሚያቀርቡት። አይደል ትርፍዬ? እግዚአብሔር ይስጥሽ። አው ጎሽ፣ እንደሱ እየጎረስሽ ትርፌ በብዙዎች ሊና የተቀረጸች ገጸ ባህሪ ነች። ድሮ ዘወትር ቅዳሜ አመሻሽ ላይ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እየቀረበ የነበረውና ቤቶች የተሰኘው ሲትኮም ወይም አስቂኝ ተከታታይ የቴሌቪዥን ድራማ ተወዳጅ ካደረጉት አንዷ የቤት ሰራተኛዋ ትርፌ ናት። ትንንሽ ኮከቦች ከዓመታት በፊት በፋና ብሮድካስቲንግ ኮርፖሬት ይተላለፍ የነበረ የሬዲዮ ድራማ ነው። ለአምስት ዓመታት የቀረበው ድራማው ካሳተፋቸው መካከል የማማ ጨቤ ገጸ ባህሪ የሚዘነጋ አይደለም። ትርፌና ማማ ጨቤ ተመልካቾችን ከቴሌቪዥኖቻቸው፣ አድማጮችንም ከራዲዮኖቻቸው ያስተሳሰሩ አይረሴ ገጸ ባህሪያት ናቸው። ሁለቱን ገጸ ባህሪዎች ተላብሳ ትጫወት የነበረው ሰብለ ተፈራ በሕዝብ ዘንድ ተወዳጅነትን ካገኙ ዝነኛ ተዋናይን መካከል ትጠቀሳለች። ትንሽ አረፍ ልበል እስቲ። ምን መጣና? ደከመኛ። ለዚህ ነው ዞር ዞር ብለህ ተመለስ ያሉኝ? ከፈለክም ፋርማሲ ተገተር። የት ነው ትወስደኛለህ ያሉኝ? በኋላ ገና ማታ እኮ ነው። አርቲስት ሰብለ ሕይወቷ ያለፈው መስከረም አንድ ቀን 2008 ዓ.ም በዘመን መለወጫ ዕለት በመኪና አደጋ ነበረ። ያ ዕለት ብዙዎች የዘመንን ለውጥ ከሐዘን ጋር የተቀበሉበት ነበር። በተለይ ቤተሰቦቿና አድናቂዎቿ። በዚህ አዲስ ዓመት አካባቢም እሷን ማስታወስ ተገቢ ነውና ተዋናይት አዘጋጅና ፕሮዲውሰር ሰብለ የተወለደችው ግንቦት 18 ቀን 1968 ዓ.ም በአዲስ አበባ ወሎ ሰፈር አካባቢ ነበር። የመጀመሪያ ደረጃ ትምህርቷን በተባበሩት መንግስታት ትምህርት ቤት፣ ሁለተኛ ደረጃ ትምህርቷን ደግሞ በንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምራለች። ወደ ጥበብ የተሳበችው በልጅነቷ ነበር። በ1984 ዓ.ም የአርቲስት ተስፋዬ አበበን የኪነ ጥበብ ማዕከል ተቀላቀለች። አቶ ተስፋዬ ብዙዎች ፋዘር ይሏቸዋል። የነጻ ትምህርት አገልግሎት የሚሰጡበት ማዕከላቸው ካፈራቸው ተዋናያን አንዷ የሆነችው ሰብለ ከሕዝብ የተዋወቀችው ጭንቅሎ በተሰኘ ቲያትር ነበር። በቲያትር ጥበባት ከወጋገን ኮሌጅ ዲፕሎማ ያገኘ ሲሆን ከልፈታ በፊት በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት በዲግሪ መርሃ ግብር የቲያትር ትምህርት እየተከታተለችም ነበር። ሰብለ በሬዲዮና በቴሌቪዥን ተከታታይ ድራማዎች፣ በመድረክ ቲያትርና በፊልም ሥራ ዓመታትን አስቆጥራለች። 360 ብር ዶሮ መቶ ብር ከነንቁላሉ ቂቤ 2 ኪሎ 180 ብር። ከ30 በላይ ቲያትሮችን ከ20 በላይ የሚሆኑ ፊልሞች ሰርታለች። በኢትዮጵያ ውስጥና ከኢትዮጵያ ውጪ በርካታ አገሮችን ተዘዋውራም ሥራዎቿን አቅርባለች። አምታታው በከተማ፣ ጓደኛሞቹ፣ 12 እብዶች በከተማ፣ ሰቀቀን፣ ወርቃማ ፍሬ፣ ሕይወት በየፈልጁ፣ የሰርጉ ዋዜማ፣ ላጤ፣ እኩይ ደቀ መዝሙር፣ እንቁላሉ እና ሩብ ጉዳይ ከተወነችባቸው ቲያትሮች ጥቂቶቹ ናቸው። ከሠራችባቸው ፊልሞች መካከል ፈንጂ ወረዳ፣ ያረፈደ አራዳ፣ ማግስትና ትንቢት ይጠቀሳሉ። ሰብለ ፊልም ፕሮዳክሽን የተባለ ድርጅት አቋቁማ ትንቀሳቀስ የነበረ ሲሆን እርጥባን የተባለ ቲያትር ፕሮዲውስ አድርጋለች። ቲያትሩ በአዲስ አበባ ቲያትር ባህል አዳራሽ ወይም ማዘጋጃ ቤት ለአራት ዓመታት ታይቷል። አልበም የተሰኘ ፊልም አዘጋጅና ፕሮዲውሰርም ነበረች። በርካታ የሬዲዮና የቴሌቪዥን ማስታወቂያዎችም ትታወቃለች። ሱዳን አቤይ ውስጥ ለሀገር መከላከያ ሰራዊት ሰላም አስከባሪ ኃይል ያቀረበችው ተውኔት ከኢትዮጵያ ውጭ ሥራዎቿ መካከል ይጠቀሳሉ። ሴት ወንድሜ የተሰኘ ቲያትር በእስራኤል፣ የእኛ ድር የተባለ ቲያትር በእንግሊዝ፣ የዳዊት ኢንዚራን በደቡብ አፍሪካ አሳይታለች። ለስድስት ወራት ያህል የእኛ ድር በአሜሪካ አቅርባለች። በተለያዩ አካባቢዎች የሚገኙ ቤተ ክርስቲያኖችንና ገዳማትን በማገልገል በመንፈሳዊ ማኅበራት ትሳተፍ እንደነበር
ከታሪኩ አለማው ተችሏል። ያላየው እንዳይመስል አንተ ሳቢ ጠሩኝ ጠሪ ጥራ። እሺ እሺ ወይኔ መኝሻት ያንተ መጫወቻ ልሁን። በ1999 ዓመተ ምህረት የአዲስ ዓመት ዕለት ንፋስ ስልክ አካባቢ ከባለቤቷ ጋር ይጓዙ በነበረበት ወቅት በደረሰባቸው መኪና አደጋ ነው ያለፈችው። አደጋ የደረሰው ባለቤቷ ያሽከረከረ የነበረው መኪና ከቆመ ከባድ መኪና ጋር ተጋጭቶ ነው። በ40 ዓመቷ ላይ ከዚህ ዓለም በሞት የተለየችው ሰብለ እልፈት እንደተሰማ ብዙዎች አዘናቸውን በተለያዩ መንገድ ገልጿል። ከቁጥጥር ውጪ ሆኖ የበረካቶችን ሕይወት እየቀጠፈ ያለው መኪና አደጋ ጉዳይም መነጋገሪያ ሆኖ አሁንም እንደቀጠለ ነው። ሰብለ የ16 ዓመት ወጣት ሳለች ነበር ወደ አርቲስት ተስፋዬ ማዕከል ያመራችው። ከሁለት ዓመት በላይም በማዕከሉ ተመራለች። በወቅቱ አርቲስት ተስፋዬ ለሪፖርተር እንደገለጹት ችሎታዋ ከድሜዋ በላይ ነበር። የሚሰጣትን ገጸ ባህሪ በጥቂት ቀናት ውስጥ አጥንታ ባስደናቂ ብቃት ተተውን ነበር። አሳዛኝም አስቂኝም ገጸ ባህሪ ተላብሳ ተተውንም ዝንባሌዋ ወደ አስቂኙ ነበር። ያኔ እኛን ሁሉ ታስቀን ነበር። ልዩ ሆኖ ከተፈጠሩ ተዋናይን አንዷ ነች። ነባር ተዋናያንን ሁሉ ታስተምር ነበር ይላሉ። ጭንቅሎ የተሰኘውን ቲያትር ከሰራች በኋላ በቲያትር በፊልም በመሳተፍ ችሎታዋን እንዳጎላች ይናገራሉ። ትወና የተሰጣት ነበረች። በተለይ በማሳ ግንባር ቀደም ነበረች የሚሉት መምህሯ የማትቀኝ ዘገሬዳ ተከጠፈች ሲሉ የተሰማቸውን ለሪፖርተር ገልጸው ነበር። ከስራዎቿ ሁሉ የወንደላጤው መዘዝ የተሰኘውን ቲያትር ይወዱላታል። በቲያትር ላይ የቤት ሰራተኛ ሆና ተተውን ነበር። ተመልካቾች በትወኗ ተመስጠው ያዩ እንደነበርና በሌሎችም ስራዎቿ አድናቆትን ያገኘች እንደነበረች ያወሳሉ። እርፈቷን የሰሙበትን ቅስፈትም ያስታውሳሉ። ድንገተኛ ሞት ስለሆነ እጅግ ያስደነግጣል። መርዷን ከሰማን በኋላ በዓሉም በዓል አልሆነም ብለው ነበር። የ2008 ዓመተ ምህረቱ አዲስ ዓመት በዓል በ2008 ዓመተ ምህረት አዲስ ዓመት በተለያዩ የመገናኛ ብዙሃን የሰብለ ተፈራ ሞት በተሰማ ጊዜ ብዙዎች አዝነው ነበር።